ጤና ይስጥልን እንዴት ናችሁ? እንደምሰነበታችሁ ሼፍ ዮናስ ነኝ ከኢትዮ ሼፍ። እንደተለመደው ዛሬ ምግብ ሰራን ቆይታ እናደርጋለን። ዛሬ የምገኘው በታደሰ ቸኮል የገበያ ማዕከል አዳራሽ ውስጥ ነው የምገኘው። ዛሬም የምግብ ሰራን ቆይታ እናደርጋለን። ከጀርባ የምትመለከቱት በጣም ሰፊ አዳራሽ ከአንድ ሺህ ሰው በላይ የሚያስተናግድ አዳራሽ አላቸው። እዛ ሰርጋችሁን ኒካችሁን ማድረግ የምትችሉበት በጣም የተመቻቸ ቦታ ነው። ዛሬ እንግዲህ እዚህ ቦታ ላይ ቀለል ያለ ፍሩት ሳላድ ያሳያችኋል። በተለይ ደግሞ ሰንበት ቀን ቤት ተቀመጡ ቤታችሁን በፍራፍሬ ተቀምጦ ካለ እሱን አቀናይታችሁ የምትመገቡበት ያሰራ ያሳያችኋል ማለት ነው። በጣም ቀላል ነው። አሁን ደግሞ ጉዞ የምትጓዙ ከሆነ በጣም ትልቁ በዚህ መሰርታቸው አሸጋችሁ የምትችሉበት አማራጭ አላችሁ። እንግዲህ እዚህ ጋር እንደምትመለከቱት እንግዲህ የተከተፈ ስትሮበሪ አለኝ፣ እዚህ ጋር ፓፓያ አለኝ፣ እዚህ ጋር ሀባብ አዘጋጅቼላችኋል። ሀባቡ እንግዲህ በዚህ መልክ የተዘጋጀ ሀባብ እንደዚህ ሳታቸውን የተዘጋጀ ሀባብ አለኝ። እንዲሁም ብርቱካን አለኝ። አፕል አድርግና እዚህ ጋር ተመለከቱ። እንግዲህ ጊዜ ስለሚወስድ ነው እኔ ቀድሜ ያዘጋጅቻለሁ። አሳሩ ነገራችኋለሁ። ውሃ ትጥዱና ውሃ ከጣዳችሁ በኋላ ለምሳሌ 1 ሊትር ውሃ ምጥዱ ከሆነ 200 ግራም ስኳር አድርጉና 2 የሻይ ማንኪያ ቫኒላ ጨምራችሁ አንድ ቀረፋን አንድ ሎሚ ያደርጋችሁ ማፍላት ነው። 1 ሊትር ውሃ 200 ግራም ስኳር አንድ እንጨት ቀረፋ እንዲሁም ደግሞ አንድ ሎሚ ያደርጋችሁ ካፈላችሁ በአንድ ቆንጆ ሲራፕ ይወጣላችኋል። ይንተከተክ ይቀዘቅዛል። ይሄ በጣም መቀዝቀዝ አለበት። በተለይ ደግሞ ፍሪጅ ከብቶ እንዲቀዘቅዝ ያስፈልጋል። ኬስ ስለሚወስድ ቀድሜ ያዘጋጅላችኋለሁ። ይሄንን እንጠቀማለን ማለት ነው። ለጉዞ ከሆነ ደግሞ በዚህ በካፕ መጠቀም ትችላላችሁ። ቤታችሁ ከሆነ ደግሞ የፍሩት ሳላድ ካፖችን ማድረግ ትችላላችሁ ማለት ነው። አሁን እዚህ አትክልቱ ላይ እንግዲህ መጀመሪያ ብርቱካኑን ጨምረዋለሁ። ብርቱካን ቆርጠውና እንደምትመለከቱት ያስጠጋላችሁን አሳዩን አስካካተፉን እኛን ያረጋችሁ ለመቆረጥ እንደያረጋችሁ ቆዶ ይላጣል። በዚህ መልክ ከቆረጣችሁ በኋላ ብርቱካኑ ላፋችን የሚቆረቁን የሚወረደበትን ነጭ ነጩን እናጠፋዋለን። በዚህ መልክ ነጭ ነጩ ይጠፋል። ካጠፋችሁት በኋላ እዚህ ጋር በሁለቱ አንጓ መካከል ያለችውን ፍልስ ጋር ብቻ ምናወጣት እንዴት ታደርጋላችሁ? እቺን ጋር ታደርጓት እንደዚህ ትወጣለች። አንጓው ስጋው ይወጣላችኋል። እንጂ ያደርጋችሁ አንጓው ማውጣት ነው። ሁለቱ አንጓ መካከል ስጋ ይወጣላችኋል። በዚህ መልክም ፍሬ ካለ እንዲህ ያደርጋችሁ ብርቱካኑን መጨመር ይቻላል። እዚህ ላይ ስዊት ሜለን መጨመር ትችላላችሁ ወይም መጨመር ትችላላችሁ። አጠቃላይ ሌላ የፍራፍሬ አይነቶችን መቀላቀል ትችላላችሁ። በዚህ ካደረግን በኋላ ብርቱካናችን እንደዚሁ በተማሳይ መልኩ ጨምረዋለን። እንግዲህ የዚህ ምግብ አሰራርና ሌሎችም ከፈለጋችሁ የዩቲዩብ ቻናላችን ሰብስክራይብ ማድረጋችሁ አትዘንጉ። እንዲሁም ደግሞ የደወል ምልክቱን ጫን ካላችሁ አዲስ ምግቦች በጊዜው እንልክላችኋለን። የኢትዮ ሼፍን ዌብሳይትም አማራጭ አላችሁ። etiochef.com ብላችሁ ትገቡ። እዛ ላይም ብዙ ምግቦችን ታገኛላችሁ። የኢትዮ ሼፍ አፕሊኬሽን ከጉግል ፕሌይ ወይም ከአፕ ስቶር ላይ በማውረድ ተጠቃሚ ትችላላችሁ። እንግዲህ አንድ ብርቱካን ወቅት ሲሆን በጣም ቆንጆ ብርቱካን ይገኛል። ብርቱካን ደግሞ እንደዚህ እንደኔ የሚያስቸግር ብርቱካን ያጋጥማቸዋል። በዚህ መልክ አዘጋጅታችሁ ከጨረሳችሁ በኋላ ከፈታን በኋላ ቀጣይ ስራችን ቴብላችን እናጸዳለን። እናጠዳለን። ንጹህ ካረጋችሁ በኋላ አፕላችን ደግሞ አፕል መጨረሻ የምከትፈው ቶሎ ስለሚጠቁርብኝ ነው። እንዳይጠቁር አፕል መጨረሻ ላይ ከትፈዋለን። ያረጋችሁ አፕሉን እንዲህ መጨመር ነው። ያረጋችሁ አፕሉን አፕል ይገባል።
ያጋችሁ ፍሬ ከወጣ በኋላ እናደርግና ጨምራለሁ ማለት ነው። እቺን ጨርሳታለሁ። በተመሳሳይ መልኩ እናደርጋለን። ታረጉና ጨምራችሁ ማለት ነው። አስከትል እንግዲህ ላይ ሲራፓችን መጨመር። ሲራፕ ካረጋችሁ በኋላ እንዲያርጋችሁ ትንሽ ፍሪጅ ማቆየት ይችላልላችሁ። ወዲያውኑ የቀዘቀዘ ከሆነ ወዲያው መጠቀም ይቻላል ማለት ነው። አሁን ቀጣይ ስራችን የሚሆነው እንግዲህ እኛው ከቀረጻ በኋላ ትንሽ ጉዞ አለችብን። ስለዚህ ለዛ የሚሆነንን ለካሜራማኖች ያዘጋጀሁትን አሳያችኋለሁ። በዚህ መልክ ያዘጋጃችሁ ካፖ ላይ ከነውሃው እየቀላቀላችሁ ታረጉትና በኋላ ትችላላችሁ ማለት ነው። እሺ እንግዲህ ውድ ተመልካቾቻችን በዚህ መልክ እንግዲህ አዘጋጅተናል። እኛን ስብስብ አድርገን እንግዲህ ወደ ጉዟችን እንላለን። እናንተ ደግሞ ካስፈለገ እንዴት መስራት ትችላላችሁ። በፍሩት ሳላድ ካፕ ደግሞ ቤታችሁ መጠቀም ይቻላል። በጣም ቀላል ነው፣ ደቂቃ አይፈጅም። አንዱ አፕል የከተፈ አንዱ ሀባብ የከተፈ በሰምሰሩት ስራ ነው። ከሰራችሁ በኋላ ሲራፕ አፍልታችሁ ቀላቅላችሁ ማቅረብ ይቻላል። ስለዚህ አንዳንድ ሰዎች ደግሞ እዚህ አልኮል ይጨምሩበታል፣ ማድረግ ትችላላችሁ እንደ ፍላጎታችሁ ማለት ነው። ስለዚህ በዚህ መልክ ሰርታችሁ እንድትመገቡ ጋብዛችኋለሁ። ለተለመደው እንዳትረሱ የዩቲዩብ ቻናላችንን ሰብስክራይብ ማድረግ የደወል ምልክቱን መጫን እንዳዘነጉ። በተጨማሪ የዌብሳይታችንን ጎብኙን። ከአፕሊኬሽን ላይ ደግሞ የኛን አፕሊኬሽን የኢትዮሼፍ አፕሊኬሽን በማውረድ ተጠቅመበት። ለዛሬ በፍሩት ያዘጋጀላችሁ ፍሩት ሳላድ ይመስላል።